ለሰይፉ ፋንቶ ለጋብዜ ማትችሎ ዘፈን ሶማማ ሶማማ ሴቶች አብይት ውስጥ አግብተው ከወለዱ ምን ሊሉ ይችላሉ? አልባከንም ዘመኔ ወንድ ልጅ ከሴት ልጅ ቀድሞ የሚያው ምኗን ነው? ከዋላ ከዋላዋ ከዋላ አዲስ አበባ ውስጥ የተወደደ ነገር የመኪራ ያበትኪራይ ዋጋውናረ ወጣ ሰማይ ሴት ልጅ ምሳ ጋብዘህ ክላስ እንያዝ ብትላ ያን የመሰለ ዕቃ በዱለት ልታገኝ ሌባ አይፎን 13 ይዘህ ሳይ ምን ሊል ይችላል? ላገኝሽ ማታ ማታ ለአሁን ወጣት ቅጽል ስንስጠው ትባል ማን ትለዋል? ሱሴ ሱሴ ቆይ ምን አርግ ነው የምትይኝ ሴትዮ? እኔ ላይ ተማክታለ? ይሄው መስኪ ማነሽ መስከረም ይላል። የምን መስከረም ነው? ካላንደር ውስጥ እኮ ነው ያለሽ። ወይ ነው እንዴ? እሺ በቃ ሱንቶ ይሄው ቢዩቲፉል ጋርል የሚለው እሺ ማነሽ ማነሽ ነገር? አረ ቢዩቲፉል ጋርል የዘፈን ስም ነው ሙዚክ ውስጥ ነው ያለሽ። አረ እሺ እሱ ምንሽ ችግር የለም። ያው ነው ግርግዳ ላይ ሰቀልካት ማነሽ ማነሽ አሁንች? የምን ሴት? አረ እቺ ሞናሊዛ እኮ ነች የታወቀች ስዕል ነች። ለነገሩ አንቺ ታውቂያታለሽ ከአራተኛ ክፍል ለሽ እንትን ወጣሽልት ምን ምን ተሸካሸካለ? ምንድን ነው የምትለው? አረ ምንም አላልኩም ምንም አላልኩ እኮ። ምን ትላል? የማንንም ሴት ፎቶ ስቀል እንጂ የታለው እኔ ፎቶ? የአንቺ ፎቶ ባለፈው ተነስተኔል ይኸው ይህን የሚያክል ፊት እስካሁን እያተሙ ጭራሽ። ወይ ፍቅር ምንድን ነው ተነስነ ስራ ሊል ነው ረፍቷል። አረ በእናትሽ ትንሽ ብቻ አምስት ደቂቃ ልተኛ በእናትሽ ተነስና ቁርስ ብላ። ይኸውልህ በኋላ ማን የሚያቦቅልኝ መጣሁሽ በቃ ለዚህ ቁርስ ነው የጠራሽኝ? ይሄን ነው እንዳይቀዘቅዝብህ የምትይኝ? የማህበር ዳቦ እኮ ነው። ምንድን ነው የምትለው? ከዚህ በላይ ምን አይነት ቁርስ ነው የበለቅ? አረ ይሄድሽ። ይኸውልሽ አንቺ ማህበርሽም ቀበሌሽም እየሄዳችሁ በጠዋት ደግሞ ስራ እንደሚሰራ ሰው ተነስ ምናምን እዛ ቀበሌ ሄደች ጌምሽን ልትጫወች ተው ይቆጫሃል። ተው ፍቅር ልተኛ እንደው እተኛለሁ እንደ ከዚህ ቁርስ ደህና እንቅልፍ ይሻለኛል። ረጅር ሸብር እንደ በኋላ ማንም አያሞቅል ፍቅር። ሰላም ሰላም። ዲያስፖራ ነኝ። እሺ የሚሊዮን ዳላር ስራ እዚህ ነው የተንቀሳቀስኩ ያሉት። ድርጅታችን ደግሞ እንዳንቺ አይነት ቆንጆ ሴቶችን በመቅጠር ላይ ይገኛል እና ስልክሽን ብንቀበልሽ። እሺ ማለት እንዴት ላምን ይችላለሁ? ግን ችግር የለውም ማለቅ ይህ እንደው ይ ላገናኝ ይችላለሁ። ያ እንደዚ። እሺ አንዴ ነው ጠብቂ። አይፎን ነው አዩት ያለውት። ቀሪ ሂሳብ አነስተኛ ነው። አነስተኛ ብቻ ሳይሆን ብድርም ላይ ኖት። ሰው እንዴት ሳይኖረው የመቶ ብር ይበድራል? ኧረ ስለ እግዚአብሔር ክፈል። ኧረ ው እከካም ደሃ። እኔ ግን እንደሚገርመኝ ታውቂያለሽ፣ 9 ዓመት ግን በጓደኝነት መቆየት አይገርም። ኢምፖሲብል አይደል? ኢትስ ኢምፖሲብል። አዎ በጣም ነው የሚገርመው። ቤቲ ትዝ ትልሻለች? ማናት ቤቲ ግን? ኬሚስትሪ አስተማሪ እኮ በቃ ሙጀሌ ያዘው። ሙጀሌ ያ ቲቸር ኬሚስትሪ ያዘው ምንም አይነት እንቅስቃሴ እንዳታረጉ ያዘው። ብዙ ጊዜ የለኝም ገና ብዙ ቤት ሰርቃለሁ። እንዲሁም ካልሲ ውስጥ የደበቀውን 300 ብር ስጣ። 300 ብር? ኦኬ እንደዛ ነው እንደዛ ነው እንደዛ ነው እንደዛ ቲቪ ጀርባ ቦርሳ አለ ቦርሳ አለ ቲቪ ጀርባ ብብት ውስጥ ሰዓት አስቀምጧል። ነገርሽው? ብብቴ ውስጥ የሚይዘው ሰዓት ማንም አንቺ ብቻ ነበርሽ የምታውቂው። ደረቷ ላይ መነጽር ይዛለች። እና ጓደኝነታችን ይቀጥላል አይደል?
ምን ውሻዬን ገላት ይል እንዴ? አልጋ ውስጥ የደበቀውን ሀብል ሰለጋ አረ ምኑና ነው ፍቅሬ ምኑና ነው እስኪ ጠይቋት መቅረቷ ለምን ነው አረ ምኑና ነው ምኑና ነው ምኑና ነው እቴ ምኑና ነው ምኑና ነው ምኑና ነው እስኪ ጠይቋት ምኑና ነው ምኑና ነው መቅረቷ ለምን ነው ምኑና ነው ምኑና ነው ጠኑ ሙሉ ድንጋይ ላይ ተጎልተ በጎረቤት ዋይፋይ ቲክቶክ ስትጎረጉር እየዋልክ እናት ሀገር የሚለውን ሙዚቃ ስላዳመጥክ ብቻ ከዛ ከእናቱ ቤት ወጥቶ አሁን ህይወቱን እየገበረ ያለው ከዛ ከጀግናው ወንድ እኩል ወንድ ልትባል ትፈልጋለህ? አንተማ ሴት ነህ። ሴት በክት ሰው ከመጠጨትሽ በፊት መጀመሪያ በ400 ብር የገዛሽው ጸጉር ለባለቤቷ መልሺ። ደግሞም ባርሽ ምንድነው? ኤማ 300 ሜትር ገባ ብሎ ነው የሚጀምረው። ከቀደመሽ እስከ ግንባርሽ ጫፍ ድረስ ያለውን ርቀት ግን አሰበሽዋል? ሜትር ላለው ነው በኪሎሜትር ነው የሚለከው እንዴ? መንግስት ሰራ ብሎ ቢፈልግ የጠፉት ኮንዶሚኒየሞች አንቺ ግንባር ውስጥ ነው የሚገኙት። ለልማት ፈርሶብሽ ነው እንዴ? ምድረ በዳ የሆነ ግንባር ደግሞ ሴት ብራም ታያለሽ እንዴ? ሴት አይደለሽ ወንድ ነው። ኤማ ወንድ ነው። ይታይ ይታይ አሳይ በቃኝ። አዞቱልኝ እቺ ልጅ። አይ ልትነግረኝ የምትፈልገው ነገር አለ እንዴ? ማ እኔ? አዎ ምን ከኔ ምንም እንደማትደብቅ እኮ አውቃለሁ። ካንቺማ ምንም እንደምደብቀው ነገር አለ ብለሽ? አዎ ሰየኔ። እስቲ እስከዛሬ አረከውን በሙሉ ንገረኝ። በመክረ ነው ሌላ ምን አደርጋለሁ ብለህ ነው? እኔ የማይማረገውን ነገር በሙሉ ብነግር ሻንጤና ዝጅ ታባርኛለሽ ብዬ ነበር ለካ። አረ በፍጹም እኔ ባንተ እንዴት ተጨክናለሁ ብለህ ነው? በጣም ይገርማል። እየውልሽ እስከዛሬ ልነግርሽ የፈራሁት ነገር እስካሁን ድረስ 5 ሴቶች አርግዘውብኝ ሁሉንም ከጃቸዋለሁ። ሁለቱ እንደው ማስወርደውታል ብታይ 3ቱ ነው ወልደው ያሳደጉ ያለው። አሃ ሌላስ? ሌላው ደግሞ ባለፈው ሁሌ ከመናጨስበት ፖሊስ አፍ 3ቱን 5 ቀን ታስረን ነበር። አሃ ሌላስ? የዛን እንደም ትዝካለሽ 5 ቀን ለስልጣና ከከተማ ወጣናል ብዬሽ ነበር። አሁን ስታዲ አልተዋችሁትም እንዴ? አሁንማ ጭራሽ ተደራጅተን በአዲስ መልክ ጋንጃ ቢከፍተን። በጣም የሚገርም ነገር ነው እኮ መሳባ። በጣም እንጂ። አንተ ስታዲ ቤት ውስጥ ሌላ ምን ታደርጋለህ? ቤት ውስጥማ መሸትሸት ሲል ካባዬ ኪስ ብር ወስዳለሁ፣ ወጥቼ ጓደኞቼን ጋብዛለሁ። ጥንብዝ ብለን ጠጥተን ሳክረን ነው የምንመጣው። እንዴ አንተ በጊዜ አይደል እንዴ ቤት የምትገባው? አዎ እሱማ፣ ግን ሁሌ እናንተ ስትተኙ በመስኮት ነው የምወጣው እኮ። በዛው ማጅራት እንመታለን ማታ ማታ። በቃ አሁን የነገርከኝን ነገር በሙሉ ማስተካከል አለብህ። አንተ ጥሩ ልጅ አልነበርክ እንዴ? አዎ እሱማ ነበር ባይሰበር። አዎ በቃ ቤት ስመጣ ከእናት ጋር በደንብ እናወራለን። አትጠገብ ደውላ ነበር በልልኝ። እሺ እሺ። ሰላም ሰላም በልልኝ። It was at this moment that he knew he fucked up. ቆላ ተሸነፈው እራንተ ሰው ቆናት ቆንጂ የሌላ ታይም ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ ላ ላ ላ ላ ስጠራኛ ቤት ነው አቤት ስትልከኝ ወዴ ቃላትም የለኝም ለመናገር ደፍሮ ሀሳቤ ክፉ ወላጆች ክፍል 1 ይሄ ቻይናዊ ዚጀንግ ዚ ይባላል። ከበፊት ሚስቱ ጋር ተፋቶ የሁለት አመት ልጁን በህግ እንዲያሳድግ ይሰጣዋል። ነገር ግን ይሄ ሰው የምናረገ ልጁን በ25,000 ዶላር ይሸጣዋል። ሽጦትስ በገንዘቡ ከአዲስ ፍቅረኛው ጋር ለመዝናናት ከከተማ ይወጣል። አንድ እንዳው ደግሞ ሚስቱን በማሳመን የ3 ወር ሴት ልጁን ሸጧል። የሸጠበትን ምክንያት ስማርትፎን እና ሞተር ሳይክል ለመግዛት ነበር። ሳውስ ኮሪያ ውስጥ የሚገኙ እናትና አባት ደግሞ የጌም ሱሰኛ ከመሆናቸው የተነሳ የ3 ወር ሴት ልጃቸው ምግብ ማብላት ረስተው በረሃብ ምክንያት ልጅቷ ህይወቷ አልፏል። ጌት ዲስ፣ ጌሙ ኦንላይን ጌም ሲሆን በጌሙ ላይም አኒሜ የተባለች ምናባዊ ልጅን በምናባዊ ዓለም ማሳደግ ነው። የራሳቸውን ልጅ ትተው ቨርቹዋል ልጅ ሲያሳድጉ ነው የሞተችው።
ኢንተርኔት ካፌ ሄደው ያለማቋረጥ ለ12 ሰዓታት ከተጫወቱ በኋላ ቤት ሲመለሱ ነው እንደሞ ተጫወቱት። እቺ የምትመለከቷት ልጅ አሌክሲስ አቪላ ትባላለች። 18 ዓመት ወጣት ስትሆን ልጇንም ወደ ቆሻሻ ስትጥል ይሄ ቪዲዮ ያሳያል። ይሄናው ምን ይሉታል? እስካሁን ተኝቷላ? ትምርት የለም በቃ ትምርት ሄዶ አይማር አተራ ዱ እኔ ምን ላርገው? መከረ እኮ ሰለቸኝ። ትምርት ይረፍድባል በጊዜ ተኝታ ተነሳልኩት አይሰማም። ምንድነው ማሰማው? አንተ ተኝቶ ነው አስከነ ዛንተ ልሚለው? አራሱ ትምርት ጨርሷል። አሃ አንተኛው አንተ ነው ወዲንም ተሎ ትምርት የታለ? ዩኒፎርም የለበስከው ትምርት ቤት እኮ ረፍድ ሰዓት ነቀላችሁ ደሞ ሰዓት የታለ? ዩኒፎርም የለበስከው ትምርት እኮ ረፍዷል። ለምንድነው ማትሄዱ? ለምንድነው ቤት ውስጥ እንደዚህ ምን ተንጎዳጎዱ? አልገባኝም። ሐላማቹ ሐሳብ አልገባኝም። እሱ እኮ ታላቁ ነው ያገባው። ባለፈው አመት ያገባው እኮ ነው እሱ። አህ ያገባው ነው እንዴ እሱ? አሃ ሶስተኛው ሲያኛው የታለ? አለ በሰማ እሱም ገና ዩኒፎርም ተኝቷል። እንደተኛ ነው ያኛው። አረ ነፍሰ ጡር ነኝ ገና። መች ሶስተኛው ወጣ? መች? አአ በቃ አልወጣም። አንቺስ ምንድነው ቁጭ ብለሽ የምታዩ? ቁርስ አታቀርቢም? ምንድን አልገባኝም ነገሩ። ባለፈው የተከፈለኝ ደሞዝ አልበቃኝም ካልሽ ንገሪን። ወዲያው ንገሪን፣ ይከፈላል እኮ። ጭራሽ የቤት ሰራተኛ አረከኝ። አረ ባለቤት ነኝ። እኔው ነኝ እንግዳው። ኦ ሀገሬ ሀገሬ ሀገሬ፣ አይ ሚስ ኤቭሪቲንግ ማን። እንዴት እንደናፈቀኝ የታክሲው ግፊያ፣ የህዝቡ መጎሳቆል፣ የሽንት ቤቶቹ ሽታ፣ መብራትና ውሃ ዘንድሮ አይደለ? ያ ደስ ይላል በእውነቱ። እዚህ ሀገር ቲቪ ገብቷል እንዴ? ፍላት ስክሪኑ። ኦኬ ደስ ባይገርማችሁ፣ እኛ ሀገር $8 ነች። ያ እንዴ ላፕታፕ ገብቷል እንዴ? እዚህ ሀገር ላፕታፕ። ያ ደስ ይላል ባይገርማችሁ፣ እኛ ሀገር $12 ነች። ያ ዘኪድስ ይጫወትበታል። ዘኪድስ ያ ሃየር ኢንስቲትዩሽን ላይ ደግሞ ይማሩበታል ዩኒቨርሲቲ ምናምን። እዚህም እንደዚህ ነው። ደስ ይላል በእውነቱ። የገዛሁልን ልብስ ልድቀው። ያ $8 ነው የገዛሁት። ባይዞ ብራንድ ነው ወሽቷል። ያ ራባ እውነት ውርጩን ራሱ አልቻልኩትም። ይኸው አረተው በእናት አረተው። እኔ የዘንድሮ ልጆች እንደኛ ተራራ ለተራራ ዘላችሁ አልተማራችሁ? ተማራላችሁ ከእናንተ ምስሉ። አባዬ ኧረ እኔ እኮ ተማሪ እኮ አይደለም። እሺ በእናትህ ኧረ በእናትህ በቃ። አሁን ምንድን ነው ፍላጎት? እስኪ ምንድን ነው የፈለግሽው? እስኪ ንገሪ። እኔ ጃኬት ነው ፈልገው በቃ፣ ከዩኒፎርሜ ላይ የምደርበው አንዲት ጃኬት። እስቲ ስንት ይሉታል ዋጋው? መቼም ታውቂያለሽ አባ፣ አሪፉ የሚባለው ማለት ነው ላይክ በጣም ብዙ አመት ላስት የሚያደርግልኝ 1,600 ይባላል። ኧረ እባክሽ ሂጂ አኮቴ፣ አምጪልኝ አባ። ይሄው አመጣለሁ። ይሄው አባ፣ ምን ትሰጭኛለሽ? ለኪው እንጂ እስቲ ሌው፣ እስቲ ለኪው። ምን ለኪው? ትክክለኛ ቦታውን አገኘ። ሰውነትሽ ደንደን ያለ ነው። እስቲ ዙሪ፣ ሲሳቂ። አቤት። ቅዳሜ ነው የምፈልገው። ሂጂ ለጓደኞች ሰይ ሌዘር ጃኬት ተገዛልኝ በይ።